ባድዋ መሸነፋቸው ጣሊያኖቹ ከ40 መቶ በኋላ በደንብ ተዘጋጅተው ኢትዮጵያ ውስጥ 5 አመት ለመቆየት ሞክረው ነበር። በዛ ቆይታቸው ውስጥ የካቲት 12 በቤታችን በሀገራችን ቁጭ ብለው ለምን ሁለት ጀግኖች ቦምብ ወርወራ ሞከሩብን ብለው 30,000 ህዝብ በላይ ዘር ሃይማኖት ቀለም ሳይለዩ የጨፈጨፉበት የገደሉበት አሳዛኝ ቀን ነው። ወጣቱ አንድ ሊሆን ይገባዋል። አሁን የመነሳሳት ሁኔታ ይታያል። ጥሩ የሀገር ስሜት ፍላጎት ይሰማ እያየሁ ነው። በእውነቱ መከፋፈል ሲሆን በጋራ ሆኖ ተደምሮ ጠቅላይ ሚኒስትር እንዳሉት እንደመር እንዳሉት አንድ ላይ ሆኖ የጋራ ሀገሪቱን ማለማትና በፍቅር ሀገሪቱን ምትለማው በፍቅር ነው፣ በጦርነት አይደለም። ግን ይህን ሁሉ የሚያደርገው ወጣቱ ነው።